በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። የኃያሉ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? ይህ በማኅበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2014 ዓመተ ምሕረት እየተዘጋጀ ወደ እናንተ የሚቀርብላችሁ መንፈሳዊ የመነባነብ መርሃ ግብራችን ነው። የመነባነቡ ርዕስ ሰውን እንደ ሰውነቱ ብቻ እናክብረው። መነባንቡን አዘጋጅቼ የማቀርብላችሁ ወለተ ማርያም። ሰውን እንደ ሰውነቱ ብቻ እናክብረው። ሰውነቱ ብቻ እናክብረው። ሰውን እንደ ክብሩ እባክህ አክብረው። በእግዚአብሔር አምላክ ነው እርሱ የተፈጠረው። ድሃ ሀብታም ብለህ በፍጹም አትለየው። እግዚአብሔር አምላክ ነው እርሱን የፈጠረው። በዚች ዓለም ሳለን አንዱ ድሃ ሆኖ አንዱ ባለጸጋ፣ ድሃው በመሬት ላይ ሀብታሙ በአልጋ፣ ተኝተው ቢነሱ ሌሊቱ ሲነጋ። ከቶ እንዳይመስልህ እግዚአብሔር አምላክ ድሃውን የጠላ፣ እንድንማርበት ነው አትኑ ተላላ። በዚች ዓለም ሳለን አንዱ ድሃ ሆኖ አንዱ ባለጸጋ፣ ፍጹም እንዳይመስላችሁ እግዚአብሔር አምላክ ድሃውን የዘነጋ። ሀብታሙን ተቀብለህ በሐሴት በደስታ ታስቀምጠዋለህ ከከፍታ ቦታ። ድሃው ግን ሲመጣ ያውልህ ጫፍ ጋ ያውልህ ያት ቦታ። አንተ ስትከፋፍል ሁነህ ባለ ጊዜ እግዚአብሔር ያይሃል ልብ በለኝ ጊዜ። ሰውን እንደ ክብሩ እባክህ አክብረው። ድሃ ሀብታም ብለህ ከፍ ዝቅ አታድርገው። ድሃውን ወንድምህ ነው እግዚአብሔር አምላኩ ዋጉ የፈጠረው። ሰውን በሰውነቱ ውደድው አክብረው። ድሃ ሀብታም ብለህ እባክህ አትክፈለው። እርሱ አምላኩ ነው ዋጉ የፈጠረው። ድሃውማ ሲናገር ወሬው አይጥማቸው። የራሳቸው መስላ ይቻለም ገዝታቸው። በሀብታቸው ብዛት ፍጹም አታላቸው። ከፈጣሪ መንገድ በፍጹም አርቃቸው። ድሃና ሀብታሙን አለያየቻቸው። ሁሉም የእግዚአብሔር ፍጥረት መሆናቸውን መቼ አስረዳቻቸው? ድሃውማ ሲናገር ወሬው አይጥማቸው። ያባረሩታል እንጂ ሰድበውና አንቋሸው። መቼ ልብ አሉና ፈጣሪ እንደሰራው። ድሃውስ ቢበደል በዚች ዓለም ነው። ባለችው እውቀቱ መልካምን ተሰራ ሁሌም የእግዚአብሔር ነው። ይብላኝ ለሀብታሙ በንብረቱ ብዛት የእግዚአብሔር መንገድ በፍጹም ለጠፋው። እንዲህን ስላችሁ አሉ መልካሞቹ፣ ለወገን ለዘመድ ሁሌም ደራሾቹ። ሰውን እንደ ክብሩ በፍጹም አክብረው። የእግዚአብሔር አምላክ የእጁ ስራ ነው። ሀብታምና ድሃ ብለን የለየ ነው ባለማስተዋል ነው፣ ባለመገንዘብ ነው። ባለጸጋ ብንሆን በዚች ምድር ብቻ ነው። መልካምን ታልሰራን ኋላ የሰይጣን ነው፣ ኋላ የእሳት ነው። ድሃው በምድር ሲራብ ተገፋ ነው። መንግስተ ሰማያት ያ ቦታ የእርሱ ነው። ኋላ ታየዋለህ እግዚአብሔር አምላኩ በቀኝ ሲያቆመው። በዚች ዓለም ንብረት ድሃውን ረግጦ ለራስ መብለጭለጩ፣ ኋላ የሰይጣን ነው እንዲሁ አትባጩ። ኋላ የእሳት ነው እንዲሁ አትባጩ። ከዚሁ ታላችሁ አሁኑ ተማሩ። መልካም ትህትና ጥሩ ስራን ስሩ። መስጠት ደግነትን አሁኑ ተማሩ። ሰው በመሆኑ ብቻ ሁሉንም አክብሩ። ድሃ ነው ሀብታም ነው ብላችሁ ሰውን አታቃሉ። እግዚአብሔር ሲፈጥረን አንድ እኮ ነው ቃሉ። ለሁሉም እኮ ነው እግዚአብሔር አምላክ መጥቶ ፍቅርን ያሳየን። ለድሃ ለሀብታም ብሎ መች ነገረን? ለሁሉም እኮ ነው ፍቅሩን የለገሰን። ትህትናን ፍቅርን ተማሩ ብሎ የነገረን። ሁሉንም እንማር ከአምላካችን። ድሃ ሀብታም ብለን ሰውን ከመከፋፈል በፍጹም ትተን። ቸሩ አምላካችን ነው እርሱ የፈጠረን። ፍቅርና ትህትናን ተማሩ ብሎ የነገረን። ከየት አምጥተን ነው እኛ የከፈለን? ድሃ ሀብታም ብለን እኛ የለያየን። የእጁ ስራዎች መሆኑን በፍጹም ረስተን። ግርም ይለኛል ድሃ ሀብታም ብለን መከፋፈላችን። እባክህ አምላክ ሆይ
እባክህ አምላክ ሆይ አስተዋይ ልቦና ተዋንተው ስጠን። ድሃ ሀብታም ብለን ከምንከፋፍል አስተዋይነትን ተዋንተው ስጠን። ሁሉን እንደ ክብሩ እንድንወድ አድርገን፣ የቀራንዮ ፍቅሩ ሁሌ እንዲገባን፣ የእኛን ኃጢአት ሁሌ መሸከምህን፣ ይህን ሁሉ ለታህን ሁሌ እንዲገባን፣ አስተዋይ ልቦና ተዋንተው አድለን። ሰውን እንደ ክብሩ ሁሌም እንድናከብረው ድሃ ሀብታም ብለን በፍጹም አንለየው። እርሱ እግዚአብሔር ነው ውብ አድርጎ የፈጠረው። ድሃ ሀብታም ብለን እኛ የለየነው እኛ የከፈልነው ባለማስተዋል ነው፣ ባለመገንዘብ ነው። አንድ እግዚአብሔር ብቻ ሁሉን የፈጠረው እስከ ሞት ድረስ ሁሉን የወደደው ለሀብታም ለድሃ ብሎ መቼ ለየው? ለሁሉም እኮ ነው ዋጋ የከፈለው፣ እስከ ሞት ድረስ ዋጋ የከፈለው ለድሃ ለሀብታም ብሎ መቼ ለየው? እኛ ከፈልን እንጂ ድሃ ሀብታም ብለን በዚች ዓለም ንብረት በፍጹም ተታለን። የፈጣሪ መንገድ የፈጣሪ ፍቅሩ በፍጹም ሳይገባን ድሃ ሀብታም ብለን ይሄው አሁን ለየን። እባክህ አምላክ ሆይ መንገድ ይህን ምራን፣ እንዳንጠፋ ልጆችህ ይች ዓለም አታላን። እባክህ አምላክ ሆይ አስተዋይ ልቦናን ተዋንተው አድለን። ድሃ ሀብታም ብለን በፍጹም አንለይ። ሰውን እንደ ክብሩ እናክብረው የተሰኘ መነዋነብ ይህን ይመስል ነበረ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።